会唱歌呢哇呼耶Halte gefahrt, ah, ich träume mit dir. Anche je, lern es kielisch zaman, ah, ich trage dir. Wahe gut, lanche biamuninen, tau kut samamuninen. Ah, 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 ah
ባለውቴ መስሉኝ ባለ አራቆን በመልክ አውቀኝም በርግግር ነው ለአዲስ አመት እንድዘፍልልኝ እሺ ይሄን ያልበረት ከፈለሽ የፕሌን ቲኬት እሺ ሁሉ ተስማማ ነቀብልኝ በለው እንደ ነገ እንደ ዛሬ ልመጣ ስል ይደውልና ለምን ኢትዮጵያን ለማስመሰል ጉዝጓዝ ዘልኝ ነው ጮፍ የዛ ሆቴል ላይ ጉዝጉዙ ይዘልኝ ነው አሁን ስፖንሰር ነው እንዲያትልም እሺ ያን ጉዝጓዝ ጭኜ ዱይ ሀገር ስገባ ሻንጣው ልሽከረከራ የኔ ሻንጣ አትመጣ ያው እንግዲህ አንዱ ፈረክ ስኩዝ ሚሰራል ባሪ ኮርዝ ማይላ ማይላ ካምባ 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 መጣሽ ቆይታ ወይ እሳቱኛ ወርወይ መጣቻች ሻንጣ ዝም ብለህ ዝክስክ አንዱ ምን ይያው እና እንትን እንደው ታሪ ደግሞ አጃቸው ነው ልሶች አይ አሽቡና ይሄን እሳሩ ተገኝ what is this grass grass just holiday ethiopia holiday grass mal alch andit ndarriti neger entona mal mal yesh patalo atliliko mezez aragada what is this the same grass arriti no arita the same grass sawunu barko taqlala ani chari ka gna arigi sawstnach fitta fitta meyakirdi እዚህ ክፍል ውስጥ ግን ራራራራ ዛሬ ጫውት ቢሆን ደሞ ነው ያየ ሌላ ነገር ዘርሳም ሲግምጠራጠረው ነገር ነው ይባል ግን ነገር አሃ እዚህ ጫውት ቢሆን አይደል what do you want is that coming ግባ ግባ ገባ ሶስት ናቸው ነው አለኝ እንት ኦኬ አልኩት ይሄን ግድግዳ እንዲያዝና እንዴው ነው ቆም ኖ እንዴት ቆ እንዴት ያዝና ነው አረየ ዛሬ ወክሻት ገብሬ እንደው ሲመሰረት ከንኩ ዛሬ አጋል ጣሰለኝ አደራው ዛሬ ሬሴ ነው እንጂ መሸት በህይወት ይያለ አርገበኝ አምኖት አንደርስታንድ አርቆች አንደኛው መጣና ምን ነው ቆለ ያኛው መጣና ያላሳይ እንዴ ብለ ቆም አንደኛው እንዴ ብሎ ቆመ መጣና እንዴ ላይክ እዚህ ሳ አሃ ፍተሻ ነው ምንሻሉ ዶን ተሽ ሚ ዶን ተሽ ሚ ብቻ ፍተሻይ ሰውነቴ ዝም ብሎ ይንቀጠቀጣል አሁን ደግሞ ማስ ጎኮ ሳንቴ ማስሩ ተመስጭ ማስፈነና ገኘው ተረጅ ምን አረኩ ናርጌው ጨፍ ያምጣለን ይቻላል ምን ዘፍን ጨፍ ያምጣታ